እንዴት ናችሁ? ዩቲዩብ ላይ ቪዲዮን እንዴት በቀላሉ ዳውንሎድ ማድረግ ይቻላል የሚለው እናያለን። ካለ ምንም ገደብ ማለት ነው። ለምሳሌ ያክል አሁን የተለያዩ ዳውንሎደሮች አሉ፣ ሶፍትዌሮች ማለት ነው፣ ኮምፒውተራችን ላይ የምንጭናቸው። ሆኖም ግን እነዚህ ሶፍትዌሮች በምንፈልገው ልክ አይሰሩልንም ማለት ነው። አንዳንዶቹ እንድንገዛ አክቲቬሽን ፊ ይጠይቁናል ወይም መግዛት አለብን ማለት ነው። አንዳንዶቹ ደግሞ አክቲቭሊ ወይም በትክክል ሁሉንም ቪዲዮ ካች ማድረግ አይችሉም ወይም ማያዝ አይችሉም ማለት ነው። ስለዚህ ለዚህ በጣም እጅግ በጣም ጥሩ የሆነ መፍትሄ አለ ማለት ነው። በጋራ እናየዋለን። መልካም ቆይታ ይሁንልን። ጉግል ላይ ቼ ብራውዘር ብዬ ሰርች አድርጋለሁ። ቼ ብራውዘር የሚለውን ሊንክ ነካለሁ። ቼ ብራውዘር ሲሆን ዩቲዩብ ላይ ያሉ ቪዲዮዎችን በኤሚፒስሪ እና በኤሚፒ4 ማለትም በቪዲዮ እና በኦዲዮ ፎርማት ዳውንሎድ እንድናደርግ ይረዳናል። ሁሉንም ማንኛውንም ቪዲዮ ማለት ነው። ታች በምንወርድበት ጊዜ ፋይንድ ኤንድ ዳውንሎድ ኤቭሪቲንግ ዩ ኒድ ይላል። እንዲሁም ደግሞ ፋስት ኤንድ ሴፍሊ ይላል። ስለዚህ የምፈልጉትን ነገር ዳውንሎድ አድርጉ በፈጣንና ምቹ በሆነ ወይም ደህንነቱ በተጠበቀ መልኩ። ስለዚህ ዳውንሎድ ነው የምትለውን በተን ነካለሁ። ከዚህ ጋር 31 ሜጋባይት እንደሆነ ያሳየኛል። ለዊንዶ ኤክስፒ፣ ለዊንዶ 7፣ ለዊንዶ 8 እና ለዊንዶ 10 እንደሚሆንም ይናገራል ማለት ነው። ስለዚህ ዳውንሎድ ነው የምትለውን በተን ነካለሁ። 5 ሰከንድ አለ ዳውንሎድ ለማድረግ። ዳውንሎድ የት ላይ ሴቭ ላድርግ? ዴስክቶፕ ላይ ሴቭ ያድርግልኝ። ክሊክ አድርጋለሁ ማለት ነው። ዳውንሎድ አድርጎ ጨርሷል። እቺን እነካለሁ። ከዛም ዳውንሎድ ያደረገባትን ሾው ኢን ፎልደር ላይ እንዲከፍትልኝ ቼ ዌብ ብራውዘር ነው። ሆኖም ግን ዩቲዩብ ላይ ሁሉንም ቪዲዮዎች ዳውንሎድ ማድረግ እንችላለን። ቪዲዮ ብቻ አይደለም በኤሚፒስሪ ፎርማት ማውረድ ይቻላል ማለት ነው። ስለዚህ ቪዲዮን ወደ ኤሚፒስሪ ኮንቨርት ማድረግ አይጠበቅብንም የቼ ብራውዘር ተጠቃሚ ከሆን። ፎልደር ላይ ከፍቶልኛል። ይሄ ነው ሴታፑ ወይም ሶፍትዌሩ ማለት ነው። ራይት ክሊክ አደርጋለሁ። ከዛም ራናስ አድሚኒስትሬተር ላንጉጅ እንግሊሽ ባለበት ይሁን። ኢንስቶል ኢንስቶል እስኪያደርግ ወደ ዌብሳይቱ እንመለስና ተጨማሪ ነገሮችን እንይ። ቼ ብራውዘር ሁለት እጥፍ ፈጣን ነው ይላል ዳውንሎድ ሲያደርግ። አንቲቫይረስ ፕሮቴክሽን አለው። ሴፍ ኮል ኤንድ ሜሴጂንግ አለው። ኮል ማድረግም ሜሴጅ ማድረግም ይቻላል ማለት ነው። ዳውንሎድ ሙዚክ ቪዲዮ ፎር ፍሪ፣ በነፃ ቪዲዮ እና ሙዚቃዎችን ዳውንሎድ ማድረግ እንችላለን። ኢንስታንት ኢንተርኔት ሰርች፣ ኢንተርኔት ሰርች ማድረግ ይቻላል። ቼ ዌብ ብራውዘር ዳውንሎዳችን ኢንስቶል እያደረገ ነው። 68.96 ሜጋባይት ነው የሶፍትዌር ሳይዝ የቼ ሴታፕ። ቼ ዌብ ብራውዘር ስንጭን አብረው የሚጫኑ ነገሮችን እዚህ ጋር ስክሪንሻት አለ፣ ኖትስ አለ፣ ኮመንትስ አለ። ስለዚህ እነዚህ ኢንተግሬቱ ነው። ከዚህ ጋር የምናያቸው ነገሮች ኢንተግሬቱ ነው ብራውዘሩ ላይ ያሉ ማለት ነው። እንዲሁም ደግሞ ሶሻል ሚዲያዎች አሉ እንደ ኢንስታግራም፣ ሜሴንጀር፣ ፌስቡክ አይነቶች ማለት ነው። ሬዲ የሆነ ነው። አሁን አጠቃላይ ጭኖ ጨርሶ ቼ ሴታፕ ይነሳል ማለት ነው። ወይ ዌብ ብራውዘራችን ይነሳል።
ቼዶት ዌብ ብራውዘር ይህን ይመስላል ማለት ነው። መጀመሪያ ሲነሳ ጌት አክሰስ ቱ ብሎክ ሳይት ይላል። ስለዚህ አክሰሱን ኦን ካረግ ነው ሳይቶችን ብሎክ ያደርግልናል። ለምሳሌ አሁን ጾታዊ ቪዲዮዎች ሊሆን ይችላል ብሎክ ማድረግ ይቻላል ማለት ነው በቼዶት ዌብ ብራውዘር በመጠቀም። እንዲሁም ደግሞ ዳውንሎድ ፍሮም ዩቲዩብ ኦዲዮ ኤንድ ቪዲዮ ፋይል ይችላል። ኦዲዮ እና ቪዲዮ ፋይሎችን ዩቲዩብ ላይ ማውረድ እንችላለን። ስለዚህ እኛም አላማችን አሁን ይሄኛውን ለማየት ነው፣ ኦዲዮ እና ቪዲዮዎችን እንዴት ዳውንሎድ ማድረግ ይቻላል የሚለውን ለማየት። ከዛ በተጨማሪ ደግሞ ወደ ላይ በምንመጣበት ጊዜ ከዚህ ላይ ለምሳሌ አሁን ስክሪንሻት አለ፣ እንዲሁም ደግሞ ዋትስአፕ አለ፣ ሜሴንጀር አለ፣ ሴኩሪቲ አለ፣ ቼዶት ቪፒኤን ፕሮክሲ ማለት ነው። ከዚህ ጋር ደግሞ ዳውንሎድ ማድረጊያዋ ነች። ይሄ ደግሞ ዳውንሎድ የተደረገውን ፎልደር ላይ የምንከፍትበት ሶሻል ሚዲያ ፌስቡክ አለ ማለት ነው። ይሄ ደግሞ ሴቲንግ ነው። እነዚህ ደግሞ ከዚህ ጋር ሬት ዩር ፍሬንድስ ይችላል። ይሄ የነሱ ነው ሬት እንድናደርጋቸው። ከዛ በተጨማሪ ደግሞ ቪፒኤን አለ ማለት ነው። ስለዚህ ፕራይቬት ኔትወርክ ማለት ነው ቪፒኤን። ይሄ ካለ በኋላ ቀጥታ አንድ ታብ እንጨምርና ዩቲዩብ ከፍተንልኝ አንድ ታብ ከጨመርኩ በኋላ ከፈለግን ከዚህ ጋር ቼዶት ላይ ቼዶት ጌም አለ። ቀጥታ ብራውዘሩን ብቻ ከፍተን ጌም መጫወት እንችላለን። በእንደዚህ አይነት መልኩ ጌሞችን አክሰስ ማድረግ እንችላለን ማለት ነው። ጌም ለመጫወት ምንድነው የምናደርገው? ቀጥታ ብራውዘሩን እንከፍታለን። ከዛ ጌም የሚለውን ክሊክ ማድረግ ብቻ ነው የሚጠበቅብን ማለት ነው። ቼዶት ፊልም የሚል አለ። ፊልም ማየት ከፈለግንም እንደዚህ ፊልሞችን ይዞልን ይቀርባል። ከዛ በተጨማሪ ደግሞ ቼዶት ኒውስ አለ፣ ቼዶት ፌስቡክ አለ፣ እንዲሁም ደግሞ ዩቲዩብ አለ ማለት ነው። ዛሬ የምናየው ዩቲዩብ ነው። ስለዚህ ቼዶት ዩቲዩብ የሚለውን ክሊክ አደርጋለሁ። በኋላ ዳውንሎድ ማድረግ የፈለኩትን ሙዚቃ እመርጣለሁ ማለት ነው። ወይም ዳውንሎድ የፈለኩትን ማንኛውንም ነገር እመርጣለሁ፣ ቪዲዮ ማለት ነው። ሰከንድስ ኔቸር ቪዲዮ ሰርች ሰከንድ ኔቸር ቪዲዮ የሚለውን ሰርች ላደርግ። ስለዚህ ይሄን ልምረጣው። ስለዚህ አሁን ይሄን ነው ዳውንሎድ ማድረግ የፈለኩት። ቀጥታ ከዚህ ጋር መጣና ሚዲያ ዳውንሎደር የምትለው አነካለሁ። ከዛም በሁለት አይነት ፎርማት ያስመርጠኛል። አንደኛ ቪዲዮ ነው፣ ሁለተኛ ደግሞ ኦዲዮ ነው። ስለዚህ ቪዲዮ ዳውንሎድ ካደረግን በኋላ ወደ ኦዲዮ ለመቀየር ኮንቨርት ማድረግ አይጠበቅብንም ማለት ነው። ቼዶት ብራውዘር ተጠቃሚ ከሆን ቀጥታ ኦዲዮ የምትለዋን በኤሚፒስሪ ማውረድ ይቻላል ማለት ነው። አሁን ቪዲዮን ዳውንሎድ ላድርግ። ስለዚህ ኳሊቲ መረጥለት ይለኛል። ከዚህ ጋር ይሄን በምነካበት ጊዜ ኳሊቲ ያስመርጠኛል። 720 ፒክስል እና 360 ፒክስል አለ። 720 ፒክስሉን መርጥና ከዚህ ጋር ዳውንሎድ የምትለዋን በተነካለው አሁን ዳውንሎድ ማድረጉን ይጀምራል። እጅግ በጣም ፈጣን ነው። ዳውንሎድ አድርጎ ጨርሷል ማለት ነው። ኦዲዮን ደግሞ ዳውንሎድ ማድረግ ከፈለግን ከዚሁ ላይ እንመጣና ኦዲዮ የምትለውን እንመርጣለን። ከዚህ ላይ ፎርማት ያስመርጠናል። አሁን ለምሳሌ ወደ ኤሚፒስሪ ኮንቨርት ቱ ኤሚፒስሪ ይላል። M4A የሚል አለ ማለት ነው። ስለዚህ ይህን ከመረጥኩ በኋላ ዳውንሎድ እላለሁ ማለት ነው። እንደምታዩት በጣም ፈጣን በሆነ መልኩ ዳውንሎድ አድርጎ ጨርሷል ማለት ነው። ስለዚህ ማንኛውንም ቪዲዮ በምንከፍትበት ጊዜ ቼዶት ብራውዘር ዩቲዩብ ላይ ያለን ቪዲዮ ዳውንሎድ ያደርግልናል። እንደዚህ አድርገን ዳውንሎድ ማድረግ እንችላለን ማለት ነው። የሶሻል ሚዲያዎችን መጠቀም እንችላለን ከዚህ ቼዶት ጋር። ግን ዋናው ፐርፐዙ ዋናው ዓላማው ምንድነው? ዩቲዩብ ላይ ያሉ ቪዲዮዎችን ካለምንም ገደብ ካለምንም ሊሚት ዳውንሎድ ማድረግ ይቻላል ማለት ነው። ዳውንሎድ ማድረግ ብቻ ሳይሆን ዳውንሎድ ቪዲዮን ወደ ኤሚፒስሪ መቀየር ሳይጠበቅብን ከፈለግን ድምጹን ብቻ ከፈለግን ኤሚፒስሪውን ከፈለግን ቼዶት ላይ ዳውንሎድ ማድረግ እጅግ በጣም ተመራጭ ነው ማለት ነው። እኔ ቪዲዮውን ወደ ኤሚፒስሪ መቀየር በምፈልግበት ጊዜ ዳውንሎድ ሳላረግ ነው ከዛው ላይ ኮንቨርት አድርጌ የማወርደው እንጂ ካወረድኩ በኋላ አይደለም ኮንቨርት የማደርገው ማለት ነው። እጅግ በጣም የተሻለ አማራጭ ነው ይሄኛው መንገድ። ቼዶት ዌብ ብራውዘር ይህን ይመስላል እንዳያችሁት ነው። ስለዚህ ቼዶት ጌምስ አለ፣ ቼዶት ፊልም አለ፣ ቼዶት ኒውስ አለ ማለት ነው። ዜናዎች አሉ፣ እንዲሁም ደግሞ ሶሻል ሚዲያዎች አሉ፣ ፌስቡክ አለ፣ ዩቲዩብ አለ ማለት ነው። ከዛ በተጨማሪ ደግሞ ዌብ ስቶር አላቸው ማለት ነው። ፕላጊኖችን መጨመር ተፈልጋችሁ ዌብ ስቶር ገብታችሁ የምትፈልጉትን ፕላጊን ሰርች እያደረጋችሁ ብራውዘራችሁ ማስፋት መጨመር ይቻላል ማለት ነው። የምትፈልጉትን ስራ የምትፈልጉትን ፋንክሽናሊቲ ወደ ብራውዘራችሁ ማምጣት ይቻላል። ይህን ይመስላል ወዳጆቼ። ቪዲዮውን ላይክ ማድረግ እንዳትረሱ። ምንም አይነት አፕሊኬሽን ሳትጠቀሙ ዌብ ብራውዘርን ብቻ በመጠቀም እንግዲህ መልቲ ታስክ ነው ማለት ነው። ወይም ከአንድ በላይ ዓላማዎችን ይዘን ነው የምንቀሳቀሰው። አንደኛ የምንፈልገውን ነገር ሰርች ማድረግ እንችላለን።
ሁለተኛ ደግሞ ቪዲዮዎችን ዳውንሎድ ማድረግ ይቻላል። ጌሞችን እየተዝናናን መጠቀም እንችላለን ማለት ነው። ብራውዘር ይህን ይመስላል። መልካም ጊዜ ይሁንላችሁ። አዲስ ከሆናችሁ ለቻናሉ ስለ ቴክኖሎጂ መረጃ፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ አሰራር እንዲደርሳችሁ ቻናሉ ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ።